በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ ወገኖቻችን እንደምን ሰነበታችሁ? ይህ የአዋጅ ነጋሪ ቴሌግራም ላይ የሚተላለፈላችሁ መልእክት ሕይወትን ሊለውጥ የሚችል ስድብን የሚያስቀር አሉባልታን የሚያስቀር አሚትና ስድብን የሚያስቀር ትክክለኛውን የመጽሐፍ ቅዱስ ቃል የምንማርበት የምንጠያየቅበትና ጥያቄያችሁን ሁሉ በዙ ማቅረብ የምትችሉበት የአዋጅ ነጋሪ ቴሌግራም ነው። ስለዚህ እናቶችና አባቶች፣ እህቶችና ወንድሞች ሁላችሁም ይህንን ቃል ሰምታችሁ በሕይወት እንድትኖሩ እግዚአብሔር ይርዳን፣ እግዚአብሔር ይርዳችሁ። አመሰግናለሁ።